بسم آب وولد ومن فسكدوس أهدو أملاك أمين عند أملاك بميهون باب وولد ومن فسكدوس قنبوت عزتين بزيجكن كبريق باونا يجي تاتشن إن أملاك هاتشن يمداني تاتشن يجيسوس كرسوس يلدتو متى سبعنات إرسوام بركتن يكرتان ምህረትን የኃጢአት ስርየትን ተስፋ በማድረግ የቤተ ክርስቲያን ልጆች በየወሩ በዓልን የሚያደርጉባት ናት። ለእርሱም ከቸር አባቱና ሕይወት ከሆነ መንፈስ ቅዱስም ጋር ምስጋና ስግደት አምልኮትም ይገባል ለዘላለሙ አሜን። ሰላም ለልደትከ እግዚኦ እግዚእነ ድንግል ማርያም ምከ እንበለተ ዓርክ ዱነ ዝንቱ መንክ ዘባቤከ ኢኮነ اسم فتر که قدامی انزا تاری سلطان بارمموز علمت و بکال برانا بزه چملت کانسو که آگدام عبا سمون عرفم یزیم کدوس یا عبا تو سم یوهنس یا ناتون سم مارتانو سلرسوم دنکوی تا امراتونو یهوم ناتو مارتا ገና ሳትጸንሰው መጥምቁ ቅዱስ ዮሐንስ ወደ እርሷ መጥቶ የዚህን የቅዱስ ስምዖንን መወለድ ነገራት። ከርሱም የሚሆነውን ገለጠላት። ተወልዶም 7 ዓመት በሆነው ጊዜ በአንጾኪያ ወደ አለ ገዳም ሄደ። ራሱንም ወደ መንኩስና ቀንበር ውስጥ አስገብቶ ታላቅ ገድልን ተጋደለ። መላእክትም አባ ጳኩሚስን እንዳስተማሩት በየሌሊቱ ሁሉ እየተገለጡለት የመንኩስናን ገድል አስተማሩት። የማይጠፋ የመንኩስናንም የገድል አሰራር ገለጡለት። እርሱም አጽንቶ ስጋ ከለበሱ ሁሉ አብዝቶ ተጋደለ። መላእክትም ሁልጊዜ መንፈሳዊ ምግብ ያመጡለት ነበርና ብዙ ከመጋደሉ የተነሳ ከድንጋይ ምሰሶ ላይ ወጥቶ በላዩ 7 ዓመት ቆመ። ከዚህም በኋላ ወደ ሌላ ተራራ ሄዶ በሰራው የድንጋይ በዓት ውስጥ እስከ 20 ዓመት ፍጻሜ ከርሷ ሳይወጣ 20 ዓመት ኖረ። ከዚህ በኋላም ደግሞ ከታላቅ ተራራ ራስ ላይ ወጥቶ በላዩ 45 ዓመት ኖረ። መላው ዕድሜውም 88 ዓመት ሆነው። ይኸውም በአባቱ ቤት 7 በአንጾኪያ ገዳም 9 ዓመት በመሰሶ ላይ 7 ዓመት በድንጋይ ውስጥ 20 ዓመት ደግሞም በተራራ ላይ ቆሞ የኖረባት 45 ዓመት በጠቅላላ 88 ነው። ታምራቱን ግን መቁጠር የሚችል የለም። ከርሳቸውም በገርሉ ተጽፎ አለ። ብዙ የሆኑ ድርሳናትንና ተክሳጻትን ደረሰ። እነርሱም ለሁሉ የሚጠቅሙ ናቸው። ይልቁንም ለመነኮሳት ከቤተ ክርስቲያን መጻሕፍትም ብዙዎችን ተረጎመ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን በረከቱም ከኛ ጋር ለዘላለም አድሮ ይኑር አሜን። ሰላም ለስምዖን ዘተበስረ ጽንሱ በአፈ ዮሐንስ መጥምቅ እንተ ኢየሱ እንዘ ይትላክዎ ዘልፈ መላእክት ለማይሰሱ ፈጸመ ምግባረ እንተ ወጠነ እምኔሱ እማመ ተወልደ በአመስሱ። በዚህችም ዕለት በአንድነት ከነበሩ 9 ቅዱሳን የአባ አፍጼና የአባ ጉባ መታሰቢያቸው ነው። የመነኮስ ይስሐቅና የፊሊጶስ ልጅ የንጉስ እስክንድርም ረፍቱ ነው። በጸሎታቸውም እግዚአብሔር ይማረን በረከታቸውም ከኛ ጋር ለዘላለም አድሮ ይኑር አሜን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ግንቦት 30 በዚህች ቀን ለአባቶች ሊቃነ ጳጳሳት 68ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት አባ ሚካኤል አረፈ። በዚህችም ዕለት ከ72ቱ አርድእት አንዱ ሐዋርያ ቆሮስ አረፈ። በዚህችም ዕለት ተጋዳይ የሆነችው ፍትወተ ስጋን ድል ያደረገች በበጎ ስራዋም እግዚአብሔርን ደስ ያሰኘች ቅድስት አርዋ አረፈች። በዚህችም ዕለት የሰማዕት ዲማዲስ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል የምትሆን ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤትና በረከታ አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር አሜን።
ዘአቅረብኩም አሌታ ዘኪራ ይላፈ ለተጸምዱከ ዘልፈ ለላነበብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለቱ ክፈ ምላቡ ሁላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማያት ወጻድቃን ደናግል አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ለኢኮኖስ ህፃን ለዘጻፎ በክርታስ ወለዘጻፎን ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባስ ህቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት